بتجري أديس كل اللي مسرت له يالو تنسى إيه سبع أندرتا بارتي أهون دجمو أرسو أدرو مريت يمشيت النايم لو وقت ما بتندين وراو أدر قال له سيل قال سؤال مريت يهز بنجي من جست مهون اللبتم يالو تنسى إيه سبع أندرتا بارتي بمهونم من جست هنن تلاك هابت له هز بنديول بوليسي أزجاج قال له سيلم قال سؤال بزرزر النملكة تولن በተለያዩ አካባቢዎች የኔትወርክና ኢንተርኔት እጥረት ባጋጠመበት በዚህ ወቅት ኢትዮ ቴሌኮም ደግሞ የ5G የሞባይል ኔትወርክ በአገልግሎት ላይ አውያለው ሲል ገልጿል። ይህ የ5G የሞባይል ኔትወርክ አገልግሎት እስከ 10 ጊጋባይት በሰከንድ የሚደርስ ፍጥነት አለው ሲልም ገልጿል። እንዳስሷለን በሞሮኮ በመሬት መንቀጥቀጥ ምክንያት በርካታ ሰዎች መሞታቸውን ታወቀ። በታሪካዊቷ ማራካሽ ከተማ ጥንታዊ ህንፃዎችን ዶጋመድ አድርጓል። ይህንንም በዝርዝር እንመለከታለን። ታላቁ የሩሲያ ስለላ ተቋም አሜሪካ የኒጀር ወታደራዊ ቡድን አመራሮች ለማስገደል እቅድ መንደፏን ገለጸ። በአሜሪካ ወታደራዊ ተቋማት ውስጥ ስልጣና ያወሰዱ የኒጀር ወታደሮች ደግሞ የዋሽንግተንን የግድያ እቅድ ለማስፈጸም መመረታቸውን ታውቋል። እነዚህንና ሌሎች መረጃዎች በዛሬ ሰዓት ዜናችን እንዳስሰዋለን። አብራችሁን እንድትቆዩ የጋበዝን ቻናላችን ደግሞ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዘናል። መልካም ቆይታ። ኢትዮ ቴሌኮም 5G የሞባይል ኔትወርክ አገልግሎት ይፋ ማድረጉን አስታወቀ። የአምስተኛው ትውልድ ወይም ደግሞ 5G የሞባይል አገልግሎት በትናንትናው ዕለት በወዳጅነት አደባባይ ተብሎ በሚጠራ በአዲስ አበባ በተካሄደ መርሃ ግብር ላይ በይፋ አስጀምሯል። በመርሃ ግብሩም ተቋሙ ከዚህ ቀደም በቅድመ ገበያ ሙከራ ደረጃም በአዲስ አበባና አዳማ ከተሞች አስጀምሮት የነበረውን የ5G የሞባይል አገልግሎት በአዲስ አበባ የተለያዩ አካባቢዎች በሚገኙ በ145 ጣቢያዎች ማስጀመሩን አብስሯል። ይሁን እንጂ በተለያዩ አካባቢዎች እስካሁንም የኢንተርኔት እንዲሁም የኔትወርክ አገልግሎቶች ደካማና አገልግሎት በማይሰጥበት ጊዜ ይህ የ5G የሞባይል ኔትወርክ አገልግሎት እስከ 10 ጊጋባይት በሰከንድ የሚደርስ ፍጥነት እንዳለውም ገልጿል። ዳታ የማስተላለፍ የመዘግየት እጅግ በላቀ ሁኔታ በመቀነስ ወደ 1 ሚሊ ሰከንድ እንደሚያደርስም ተመላክቷል። የ5G አገልግሎት በተለይም ወሳኝ ተልእኮ ላላቸውና በተመሳሳይ ወቅት መከናወን የሚፈልጉ እንደ ማምረቻ ፋብሪካዎች ግብርናም ህክምና ለመሳሰሉ ዘርፎች የላቀ ፋይዳ እንዳለውም ተገልጿል። የኢትዮጵያን ዲጂታል ትራንስፎርሜሽን ራዕይ በቁርጠኝነት እውን እያደረኩኝ ነው ያለው ኢትዮ ቴሌኮም የ5G አገልግሎት ስራ ላይ መዋል የማህበረሰቡን ህይወት በቀላሉ ዲጂታል መፍትሄዎችን በማቅረብ ተሞክሯቸውን የሚያሻሽል መሆኑን ጠቁሟል። አገልግሎቱ ለቢዝነስ ደንበኞች ምርታማነታቸውንና የአሰራር ቅልጥፍናቸውን ወደ ላቀ ደረጃ የሚያደርስ መሆኑን ታምኖበታል። የ5G የሞባይል ኔትወርክ አገልግሎት ለዘመናዊ ቤት፣ ለስማርት የጤና አገልግሎቶችና የሆስፒታል አስተዳደር፣ ለስማርት ግብርናና ለትምህርት ኢንዱስትሪና ሌሎች አገልግሎቶችም ይውላል ተብሏል። ሆኖም ተቋሙ አገልግሎቱን በአዲስ አበባ የተለያዩ አካባቢዎች ለማስጀመር ለደንበኞች ያልተገደበ ዳታ፣ የመደበኛ የመኖሪያ ቤት እንዲሁም የተለያዩ ቅሎችን ማቅረቡን ገልጾ ደንበኞች ይህን አገልግሎት ለማግኘት የ5G ሞባይልን ለመጠቀም የሚያስችሉ መሳሪያዎችና የሞባይል ቅፎችን ሊኖራቸው ይገባል ሲል ኢትዮ ቴሌኮም ገልጿል። 5G የዘመናችን ፈጣኑን የሞባይል ኔትወርክ አገልግሎት ነው ይዘንላችሁ የመጣ ነው። ይህንን ስናደርግ ተቋማቶቻችን ውጤታማ ይሆናሉ፣ ምርትና አገልግሎታቸውን በፍጥነት ወደ ገበያ ለማቅረብ ከበስተጀርባ እንግዲህ አስቻይ ሁኔታዎችን ከሚፈጥሩ መካከል ብለን የምንወስደው ነው ማለት ነው። 5G ህይወታችንን ያዘምናል፣ ያቀላል፣ አዳዲስ የስራ ዕድል ይፈጥራል። ይህ ሆነ ማለት ደግሞ የሀገር ኢኮኖሚ አደገ ማለት ነው። ስለዚህ 5G ከዚህ ቀደም ከምንጠቀምባቸው በሀገራችንም ተግባራዊ ከተደረገው ከ4G ከአድቫንስድ 4G የተለየ ምን አለው ካላችሁ እንግዲህ ፈጣን የሆነ መረጃዎች ለማስተላለፍ የሚያስችል በጣም ዝቅተኛ የሆነ 1 ሚሊ ሰከንድ የምንለው እንደው ለማብራራት እንዲረዳ ከአይን ብሊንክ ያነሰ ፍጥነት ያልባለው ፍጥነት መረጃ የሚልክና የምትቀበሉበት ነው ማለት ነው። ያ
በትግራይ አዲስ ክልልን መሰረታለው ያለው ትንሳኤ ሰባ አንደርታ ፓርቲ አሁን ደግሞ አርሶ አደሩን መሬት የመሸጥና የመለወጥ መብት እንዲኖረው አደርጋለው ሲል ገለጸ። የምስረታ ጉባኤውን ጳጉሜ 3 2015 ዓ.ም ተመረተ በአዲስ አበባ ከተማ መስራች ጉባኤውን የሄደው የትንሳኤ ሰባ አንደርታ ፓርቲ አርሶ አደሩን መሬቱን የመሸጥና የመለወጥ መብት እንዲኖረው አደርጋለው ሲልም ገልጿል። ህዝብን ሀገር ተቃሚ በሚያደርግ መልኩ ጥቅም ላይ እንዲውል የሚያስችል ፖሊሲ ያዘጋጃል ሲልም አስረድቷል። መንግስት አርሶ አደሩን የማይረባ ዋጋ እየሰጠ በማፈናቀል መንግስት ራሱ መሬቱን በከፍተኛ ዋጋ በመሸጥ የሚነግድበትን ስርዓት መወገድ አለበት ያለው ፓርቲው እስከዛሬ ድረስ መሬት የህዝብም የመንግስትም ነው ተብሎ ግን ደግሞ መንግስት በካሬ 40 ሺህ እና 50 ሺህ በሊስም በሚሸጥበት ዑነታ መሸጥም ካለበት መንግስት ሳይሆን ራሱ ህብረተሰቡ ይሽጠው ሲልም ገልጿል። ፓርቲው በተጨማሪ ተላላቅ ኢንዱስትሪዎችን ሲያቋቁሙ አገሬው ተጠቃሚ በሚያደርግና በማያፈናቀል መንገድ ለኢንቨስትመንት የሚውሉ ሰፋፊ መሬቶችን አርሶ አደሩን በማማከርና የልማቱ ባለድርሻ በማድረግ ይከናወናል ሲል አስረድቷል። ፓርቲው በመስረታ ጉባኤው የታደመው የፓርቲው ደጋፊዎች በበኩላቸው የፓርቲውን የእንደርታ ህዝብ በህወሓት አመራሮች ጫና መገለል እንደተፈጸመበት በምሬትም ተናግረዋል። ትንሳኤ ሰባ አንደርታ ፓርቲ ከህወሓት ጋር ምንም አይነት ቁርኝት እንዳይኖረው ጠይቀዋል። የፓርቲው ኃላፊዎች በበኩላቸው ፓርቲው ከህወሓት ጋር ቁርኝት ሊኖረው እንደማይችል አስረድተዋል። ትንሳኤ ሰባ አንደርታ ፓርቲ የምስረታ ጉባኤውን ጳጉሜ 3 2015 ዓ.ም ያካሄደ ሲሆን በጉባኤው የተሳተፉ አባላት የማዕከላዊ ኮሚቴዎች የኦዲትና ስራ አስፈጻሚዎችን መርጠዋል። በሞሮኮ ያጋጠመው የመሬት መንቀጥቀጥ አደጋ ምክንያት ከ1300 በላይ ሰዎች መሞታቸውን ታወቀ። ያልተለመደና እጅግ ክፉኛ የተባለውን የሞሮኮ ርዕደ መሬት አርብ ምሽት ተከስቶ ከ1000 በላይ ሰዎችን ህይወት መቅጠፉን ተነግሯል። አደጋው በታሪካዊቷ ማራካሽ ከተማ ጥንታዊ ህንፃዎችን ዶግ አመድ ማድረጉን ታውቋል። እስካሁን ድረስ የርዕደ መሬቱ ሙሉ የሟቾች ቁጥር ያልታወቀ ሲሆን በአደጋው ክፉኛ በተጎዱ አካባቢዎች የነፍስ አድን ሰራተኞች መድረስ አለመቻላቸውን አሶሺየትድ ፕሬስ ዘግቧል። 6.8 ሬክተር ስኬል የተመዘገበው የመሬት መንቀጥቀጥ በሞሮኮ ከ120 ዓመታት በላይ በእጅጉ የከፋ የተባለለትን ርዕደ መሬትን አጋጥሟል። የሞሮኮ የሀገር ውስጥ ጉዳይ ሚኒስትር አደጋውን ተከትሎ በሰጠው መግለጫም ጉዳት ለደረሰባቸው ሰዎች የሀገሪቱን ዜጎች ደም እንዲለግሱ ጥሪ ያቀረበ ሲሆን እንዲረጋጉም ጠይቋል። ርዕደ መሬቱን በመፍራትም በርካታ ሞሮኮውያን ከቤታቸው ውጪ በመውጣት መንገድ ላይ ምሽቱን ለማሳለፍ መገደዳቸውም ነው የተነገረው። በአደጋው በርካታ ህንፃዎች መፈራረሳቸውን የተገለጸ ሲሆን በተለይም በማራካሽና ሌሎች ከተሞች በዩኔስኮ በዓለም ቅርስነት የተመዘገቡ ህንፃዎች ላይ ጉዳት መድረሱንም ታውቋል። ይህን ጠቅላይ ሚኒስትር ናሬንድራ ሞዲ፣ የጀርመን መራሄ መንግስት ኦላፍ ሾልዝ እና ሌሎች የዓለም ሀገራት እንዲሁም የኢትዮጵያ መንግስት ሀዘናቸውን እየገለጹ ይገኛሉ። የሩሲያ ስለላ ተቋም አሜሪካ የኒጀር ወታደራዊ ቡድን አመራሮች ለማስገደል እቅድ መንደፈዋን ገለጸ። ቁልፍ አጋር በመባል በምትታወቀው ኒጀር ከአንድ ወር በፊት በተፈጸመ መፈንቅለ መንግስት የሀገሪቱን ጦር ስልጣን መቆጣጠሩን ይታወሳል። የቀድሞው ፕሬዝዳንት ጥበቃ ክፍል ዋና አዛዥ የሆኑት አብዱራህማን ቱቻኒ የወቅቱ የኒጀር መሪ መሆናቸውን ካወጁ በኋላ በርካታ ማዕቀቦችና የዛቻ እርምጃዎች እየተወሰዱ ይገኛሉ። የምዕራብ አፍሪካ የኢኮኖሚ ማህበረሰብ ወይም ኤኮዋስ ስልጣን በኃይል የተቆጣጠረውን የኒጀር ወታደራዊ ቡድን ለቀድሞው የፕሬዝደንት ባዞም ስልጣን ካላስረከበ ወታደራዊ እርምጃ ወስዳለው ማለቱ ይታወሳል። በኒጀር ወታደሮቻቸውን ያሰፈሩት ፈረንሳይና አሜሪካ በበኩላቸው በኤኮዋስ የሚወሰደውን እርምጃ እንደሚደግፉ አስታውቀው ነበር። ከዚህ በፊት መፈንቅለ መንግስት በመፈጸም ስልጣን የተቆጣጠሩት የኒጀር ጎረቤት ሀገራት በበኩላቸው ለኒጀር ወታደራዊ ቡድን ድጋፍ እንደሚያደርጉ መግለጻቸውንና ኒጀራውያን ለጀነራል ቲቻኒ ድጋፍ መስጠታቸውን ኤኮዋስ ላሰበው እቅድ እንቅፋት መሆኑን ይነሳል። ይህ በእንዲህ እንዳለ ግን አሜሪካ ስልጣን በተቆጣጠሩት የኒጀር ወታደራዊ ቡድን ላይ ጥቃት ለመክፈት እያሴረች መሆኗን ሩሲያ ገልጻለች። ታስ የተባለ የቴሌቪዥን ጣቢያ የሩሲያ ስለላ ተቋምን ዋቢ በማድረግ በሰራው ዘገባ ላይ አሜሪካ የኒጀር ወታደራዊ ቡድን አመራሮች ለማስገደል እቅድ መንደፏን የተገለጸው። በአሜሪካ ወታደራዊ ተቋማት ውስጥ ስልጠና የወሰዱ የኒጀር ወታደሮች ደግሞም የዋሽንግተንን የግድያ እቅድ ለማስፈጸም መመረጣቸውን በዘገባው ላይ ተጠቅሷል። አሜሪካ በሩ
روسيا يك الربا باتن كس زوريا اسكا هون ملاش يالست اجسيهون نيجر بهاجر ويالو يوج هاجرات وطاد دروجن دي لكو جيزي قدب اسكا متعلج የተወደዳችሁ እና የተከበራችሁ የከሆብ ሚዲያ ቤተሰቦች ለዚህ ሰዓት ያዝናቸው አጫጭር መረጃዎች እነዚህ ይመስሉ ነበር በቀጣይ በሌሎች መረጃዎች እስክንገናኝ አብራችሁም ስለቆያችሁ እጅግ እናመሰግናለን ሰላም ለእናንተ ይሁን